ሰላም ጤና ይስጥልን ክብራትና ክብራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ የመረጃ ሰዓታችን ነው። በመረጃ ሰዓታችን የምናያቸው መረጃዎች ዋና ዋናዎቹን እናስቀድማለን። የኢትዮጵያ ንግድ ባንክ የውጭ ምንዛሬ ከብሔራዊ ባንክ መመሪያ ውጪ ተመዝብሯል ተብሏል። በአውስትራሊያ የ19 ዓመቱ ግሩም መኮንን መገደል ዜና አነጋጋሪ ሆኗል። አቶ እስክንድር ነጋና አቶ ስንታየው ቸኮል ወደ ቃሊቲ ማረሚያ ቤት ተዘዋውረዋል ተብሏል። የአመቱ በጎ ሰው ከስራ መሰናበቱ እጅግ አነጋጋሪ ሆኗል። ደብዛው ጠፍቶ የነበረው የጤና ጣቢያ ቴሌቪዥን ገለባ ውስጥ ተገኘ ይለናል። በሶማሌ ክልል የጦር መሳሪያዎች የመሰብሰብ ስራ ተጀምሯል ተብሏል። መረጃዎቹን በዝርዝር እንመለከታቸዋለን። ሚልክ ያስጌታቸው ነኝ፣ አብራችሁን ቆዩ። የኢትዮጵያ ንግድ ባንክ የውጭ ምንዛሬ ከብሔራዊ ባንክ መመሪያ ውጪ ተመዝብሯል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን በያዙ ማግስት የሀገሪቱ የውጭ ምንዛሬ ካዝና ክፉኛ ተመዝብሮ ባዶ እንደነበረ ተናግረው ነበር። እርሳቸው ወደ ስልጣን ከመጡ በኋላ በሀገሪቱ የውጭ ምንዛሬ ከብሔራዊ ባንክ ደንብና መመሪያ ውጪ ሲባክን እንደነበረ ሸገር ራዲዮ ጣቢያ ያገኘው መረጃ ያስረዳል። ከለውጡ ወዲህ ባሉ ጊዜያትም የኢትዮጵያ ንግድ ባንክ የውጭ ምንዛሬ ከብሔራዊ ባንክ መመሪያ ውጪ ለማይፈቀድላቸው እንደተሰጠ ነው ሸገር ያገኘሁት መረጃ ያስረዳል የሚለው። የኢትዮጵያ ንግድ ባንክ በአቶ በቃሉ ዘለቀ ይመራ በነበረበት በ2010 ዓመት ከግንቦት እስከ ነሐሴ ከባንኮቹ በትንሹ ከ69 ሚሊየን የአሜሪካን ዶላር በላይ ከመመሪያ ውጪ ለተለያዩ ግለሰቦችና ድርጅቶች እንደተሰጡ ከሰነዱ ይነበባል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ድልድልን አስመልክቶ በተጠቀሰው ጊዜ ከሶስት ዓመት በፊት ያወጣውን መመሪያ ንግድ ባንኩ በከፍተኛ ደረጃ ሲጥስ እንደነበረ ነው ይኸው ሰነድ የሚያመለክተው። የኢትዮጵያ ብሔራዊ ባንክ የውጭ ሀገር ገንዘብ ወይንም የውጭ ምንዛሬ ድልድልን አስመልክቶ ያወጣው መመሪያ ቁጥር ኤፍኤክስዲ ህዝባር 51 ህዝባር 2017 ለኮንስትራክሽን ድርጅቶች የግንባታ ማሽኖች መለዋወጫ ለማስገባት ለአንድ የግዢ ማቅረቢያ ከ50 ሺህ የማይበልጥ የአሜሪካን ዶላር እንደሚመደብ ቢፈቅድም መመሪያው ከወጣ በኋላ በተለያዩ ጊዜያት ማለትም በአንደኛው ወቅት በቁጥር 36 ለሚሆኑ፣ በሌላኛው ወቅት በቁጥር 46 ለሚሆኑ የውጭ ምንዛሬ ጠያቂዎች ለእያንዳንዳቸው ከመመሪያ ውጪ ከ50 ሺህ የአሜሪካን ዶላር በላይ ተመድቦላቸዋል ወይም ተሰጥቷቸው እንደነበረ የተገኘው መረጃ ያሳያል። ከራሱ ከኢትዮጵያ ንግድ ባንክ የወጣውና በባንኩ የቀድሞ ፕሬዝዳንት አቶ ባጫ ጊና የተፈረመበት ይኸው ሰነድ እንደሚያስረዳው ከሆነ እንደ ጎርጎሮሳውያኑ አቆጣጠር መጋቢት 2018 36 ለሚሆኑ የውጭ ምንዛሬ ጠያቂዎች ለእያንዳንዳቸው ከመመሪያ ውጪ ከ50 ሺህ ዶላር በላይ በድምሩ 19,886,137 የአሜሪካን ዶላር፣ በነሐሴ ወር 2018 ደግሞ ለ46 የውጭ ምንዛሪ ጠያቂዎች በድምሩ 27,647,788 የአሜሪካን ዶላር እንደተመደበላቸው ያሳያል። በዚሁ ዓመት በግንቦት ወር 2018 መመሪያው የውጭ ምንዛሪ እንዲያገኙ ከሚፈቅድላቸው የስራ ዘርፎች ውጭ ይላሉ ወይንም መመሪያው ለማይመለከታቸው ቢያንስ ሸገር የሚያውቃቸው አምስት ድርጅቶች በድምሩ 11,844,583 የአሜሪካን ዶላር እንደተሰጠ ሰነዱ ያስረዳል። ከነዚህም ድርጅቶች ውስጥ ለመለስ ፋውንዴሽን 100,000 ዶላር፣ ለኢትዮጵያ ታላቁ ሩጫ 66,750 ዶላር፣ ለዋልታ ኢንፎርሜሽን ሴንተር 500,000 የአሜሪካን ዶላር፣ ለኢዮሃ ፕሪንተር 27,000 ዶላር እና ለብርሃኔ ወልዱ 140,800 ዶላር መፈቀዱን ሸገር ያገኘሁት መረጃ ያመለክታል ይላል በዘገባው ላይ። ባንኩ በተመሳሳይ ጊዜ ማለትም በግንቦት 2010 በቁጥር 10 ለሚሆኑ መኪና አቅራቢዎች ከብሔራዊ ባንክ የውጭ ምንዛሪ ድልድል መመሪያ ውጪ ለመለዋወጫ ማስመጫ 10 ሚሊዮን የአሜሪካን ዶላር ንግድ ባንኩ እንደሰጠ በዚሁ ሰነድ ተመልክቷል። በአቶ በቃሉ ዘለቀ እግር አቶ ባጫ ጊና ከተተኩ በኋላ የተፈጸመው አሰራርና የውጭ ምንዛሪ ብክነት ተጣርቶ ህጋዊ እርምጃ እንዲወሰድ በየካቲት ወር 2011 ዓ.ም ለጠቅላይ አቃቤ ህግ ማሳወቃቸውን ሸገር ካገኘሁት መረጃ ተመልክቻለሁ ይላል። ሸገር የተፈጸመውን ህገወጥ የውጭ ምንዛሬ ብክነት አስመልክቶ ጉዳዩ የሚመለከተው ህግ አስፈጻሚ አካል አስፈላጊውን ምርመራ እንዲያካሂድ ባንኩ ደብዳቤ የጻፈው በየካቲት ወር 2011 ዓ.ም ማለትም ከዛሬ አንድ ዓመት ከስድስት ወር በፊት መሆኑ ታሳቢ በማድረግ በጉዳዩ ላይ ጠቅላይ አቃቤ ህግ ምን እርምጃ ወስዶ ይሆን ሲል የፌዴራል ጠቅላይ አቃቤ ህግን ጠይቋል። የፌዴራል ጠቅላይ አቃቤ ህግ ምክትል አቃቤ ህግ ለሆኑት አቶ ፍቃዱ ጸጋ ጉዳዩ ምንድን ነው ሲል ሸገር ላቀረበላቸው ጥያቄ በምክትል አቃቤ ህግነት ማዕረግ የተሾምኩት በቅርቡ በመሆኑ ጉዳዩ ምን ደረጃ እንደሚገኝ አጣርቼ እናገራለሁ ሲሉ ምላሽ ሰጥተዋል ይላል የሸገር መረጃ።
ይህ ከኢትዮጵያ ብሔራዊ ባንክ መመሪያ ውጪ ተፈጸመ የተባለው የውጭ ምንዛሬ ብክነት ተግባራዊ በተደረገበት ወቅት የኢትዮጵያ ንግድ ባንክን ይመሩ የነበሩት አቶ በቃሉ ዘለቀ እንደነበሩ ሸገር ለማወቅ ችያለው ይላል። ወደ ሌላኛው መረጃችን ስናልፍ በአውስትራሊያ የ19 አመቱ ግሩም መኮንን መገደሉ ተሰምቷል። 10 ተጠርጣሪዎች በቁጥጥር ስር ውለዋል ነው የተባለው። ባለፈው እሁድ ጧት ከተገደለው የ19 አመቱ ግሩም መኮንን ጋር በተያያዘ 10 ተጠርጣሪዎች ይዞ ፍርድ ቤት ማቅረቡን የአውስትራሊያ ኩዊንስላንድ ፖሊስ ነው ያስታወቀው። ፖሊስ እንደገለጸው ተጠርጣሪዎቹ እድሜያቸው ከ18 አመት እስከ 32 አመት የሚደርሱ ሲሆን አንድ የግድያና በሰው ልጆች ላይ አሰቃቂ ጭካኔ የተሞላበት ጉዳት የማድረስ ክስ ቀርቦባቸዋል። ይህ ድርጊት የተፈጸመው ባለፈው እሁድ ጧት ዜልመር ፓርክ በተባለ ስፍራ ሲሆን በወቅቱ ግሩም መኮንን ለሞት ሲዳረግ ሌሎች 10 ሰዎች ደግሞ ቆስሏል። ፖሊስ እንዳለው ይህ ድርጊት ከሳምንት በፊት በስፍራው ከተፈጠረውና አንድ ግለሰብን ክፉኛ ካቆሰለው የእርስ በርስ ድብድብ ጋር ግንኙነት እንዳለው እየተጣራ ይገኛል። የእሁዱ ይህ ግድያና የ10 ሰዎች ጉዳት የደረሰው በዱላና በጩቤ መሆኑን አስታውቆ የድርጊቱ ፈጻሚዎች አደጋውን ካደረሱ በኋላ በሶስት መኪኖች ተጭነው ከአካባቢው መሰወራቸው ተነግሯል። እነዚህ ሶስት መኪኖች በአሁኑ ወቅት በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑም ታውቋል። የከተማዋ መርማሪ ፖሊስ የሆኑት ሱፐር ኢንደንደንት ቶኒ ፍሊሚንግ በሰጡት መግለጫ ይህ አሰቃቂ ድርጊት ወደ ከባድና ውስብስብ ምርመራ ስራ ውስጥ እንደከተታቸው ገልጸዋል። በአደጋው ተጎድተው በሕክምና ላይ ከሚገኙት ውስጥ ጣታቸው የተቆረጠ፣ ጉሮሯቸው የታረደ፣ ጭንቅላታቸው የተቀጠቀጠ፣ ፊታቸው የተተለተለ እንደሚገኙበት ነው መርማሪው ይፋ ያደረጉት። አሁን በቁጥጥር ስር ከዋሉት 10 ተጠርጣሪዎች በተጨማሪ ሌሎችንም የፍርድ ቤት መያዣ ትዕዛዝ አውጥተው እያደኑ መሆኑን አስታውቋል። በግዛቱ የሚገኙት የኢትዮጵያውያን እንዲሁም የአፍሪካውያን ኮሚኒቲ አባላት በማነጋገር ስለ ጉዳዩ ፍንጭ ለማግኘት ጥረት እየተደረገ መሆኑንም ነው መርማሪ ፖሊሱ የሚያስረዱት። አቶ እስክንድር ነጋና አቶ ስንታየው ቸኮል ወደ ቃሊቲ ማረሚያ ቤት ተዘዋውረዋል። አቶ እስክንድር ነጋና አቶ ስንታየው ቸኮል ከዚህ ቀደም ታስረውበት ወደ ነበረው ቃሊቲ ማረሚያ ቤት መዘዋወራቸውን ጠበቃቸው አቶ ሄኖክ አክሊሉ ገልጿል። እንደ አቶ ሄኖክ አክሊሉ ከሆነ ሁለቱ ተጠርጣሪዎች ብቻ ሳይሆኑ ሌላ አንድ ግለሰብም ወደ ቃሊቲ ማረሚያ ቤት መወሰዳቸውን ነው የተነገረው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንቱ አቶ እስክንድር ነጋ ላይ አቃቤ ሕግ የጸረ ሽብር አዋጁን በመተላለፍ ክስ መመስረቱ ይታወሳል። በፖለቲከኛውና ጋዜጠኛው አቶ እስክንድር ነጋ ላይ የቀረቡት ክሶች ኃይልን በመጠቀም መንግስትን ለመቆጣጠር የተደረገ ሙከራ የሚጠቅሱ ናቸው። ጳጉሜ 5 ቀን 2012 ዓ.ም በነበረው የፍርድ ቤት ውሎ ላይ አቶ እስክንድር ነጋ ክስ መመስረቱን ያስታወሱት ጠበቃው ፍርድ ቤቱም ክሱ የቀረበባቸው በመሆኑ ወደ ማረሚያ ቤት እንዲዘዋወሩ ማዘዙን ጠቅሰዋል። በዚህ መነሻ መሰረት መስከረም 6 ቀን 2013 ዓ.ም ከነበሩበት የፌዴራል ፖሊስ ጊዜያዊ ማቆያ ወደ አዲስ አበባ ማረሚያ ቤት በተለምዶ ቃሊቲ ማረሚያ ቤት ወደሚባለው መዘዋወራቸውን ተናግረዋል። አቶ እስክንድር ነጋ፣ አቶ ስንታየው ቸኮልና ሌላኛው አንድ ግለሰብ ወደ ቃሊቲ ማረሚያ ቤት መዘዋወራቸውን ጠበቃቸው አቶ ሄኖክ ሲያስረዱ አቶ እስክንድር ነጋ ከዚህ ቀደም ከ6 ዓመት በላይ በታሰሩበት ስፍራና ክፍል ዳግም መታሰራቸውን እንደነገሯቸው ጠበቃው ተናግረዋል። አቶ እስክንድር ነጋ ከሁለት ወራት በላይ ከቆዩበት ሌላ እስር ቤት ወደ ቃሊቲ ማረሚያ ቤት ከተዘዋወሩ በኋላ በተለምዶ ዋይት ሀውስ ወደሚባለው ክፍል እንዳስገቧቸው ነው የተነገረው። አቶ እስክንድር ነጋን ጨምሮ በክስ መዝገቡ ላይ የሚገኙ 4 ሰዎች በፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ቀርበው ክስ እንደተነበበላቸው ጠበቃቸው አቶ ሄኖክ ሲናገሩ በችሎቱ የቀረበባቸው ክስ ለማንበብ ቀጠሮ መያዙን አስታውሰው ክሱም ለአቶ እስክንድር ነጋ መነበቡን ተናግረዋል። ክሱ ከተነበበና አስተያየት ከተሰማ በኋላ በጠበቆች በኩል የዋስትና ጥያቄ መቅረቡን ጠበቃው አክለው ገልጸዋል። የአመቱ በጎ ሰው ከስራ ተባሯል። ዶክተር ሀብታሙ ወልደ ዮሐንስ እባላለሁ። የምሰራው በሰሜን ሸዋ አጣዬ ዲስትሪክት ሆስፒታል ሲሆን ባለቤቴ ባጋጠማት የመኪና አደጋ የተነሳ ወደ አዲስ አበባ ሄጄ ሳለሁ ከአራት ቀን በኋላ ከፍተኛ ትኩሳትና አልፎ አልፎ ሳል ይታይብኝ ጀመር። የኮሮና ህመም ሊሆን እንደሚችል ገምቼ ከባለቤቴና ከልጄ ራሴን ለይቼ ቆየሁና የኮሮና ምርመራ ላደርግ ወሰንኩኝ። ጥቁር አንበሳ ሆስፒታል ናሙና ሰጠው። ውጤቱ ፖዘቲቭ ሆነ። ከዚያም በኋላ በቤቴ ለይቶ ማቆያ እንድቆይ ተደረገ። በዚህ መሃል ከምሰራበት መስሪያ ቤት የማስጠንቀቂያ ደብዳቤ እንደተጻፈብኝ በጓደኞች አማካኝነት ተነገረኝ። ይህንን ስሰማ ስልኬን አንስቼ የሰው ሀብት ቢሮና ወደ ዋና የሆስፒታሉ ስራ አስኪያጅ ደውዬ የገጠመኝን ሁሉ አጫወትኳቸው። ሆኖም ምላሻቸው ህጋዊ መረጃ ይዘ ቅረብ፣ ካልሆነ ምንም ልንረዳ አንችልም ነው።
እኔም ያለሁበት የጤና ሁኔታ በአካል ህጋዊ መረጃ ለማቅረብ እንደማያስችለኝ በነግራቸውም መተማመን ላይ ባለመድረሳችን ከበሽታው ስድን ህጋዊ ማስረጃ በአካል ይዤ ቀርባለሁ በማለት ተለያየን። አሁን ከበሽታው አገግሜ በአካል ህጋዊ ማስረጃ ማቅረብ ብችልም የተሰጠኝ ምላሽ የዘገየ ማስረጃ ነው፣ ከሰራተኛ መዝገብ ላይ ተሰርዛል፣ ግልባጩም ለክልሉ ጤና ቢሮ ሄዷል የሚል ነው። ከዚህ በታች የለጠፍኳቸው ማስረጃዎች የሆስፒታሉን መመሪያ አያሟሉም በሚል ተልካሻ ምክንያት ከስራ ገበታዬ ተሰናብቻለሁ። ነገሩ ይመለከታቸዋል ብዬ ያሰብኳቸው ሰዎች ጋር ብደውልም አመርቂ መልስ አላገኘውም። በመሆኑም ያለኝ አማራጭ ተቋሙን በፍርድ ቤት መክሰስ እንደሆነ ስላመንኩኝ ተገቢውን ህጋዊ መንገድ ለመጀመር እያሰብኩ ነው። ክቡር የኢትዮጵያ ሐኪሞችና የሙያ አጋሮች፣ አገራችን ባጋጠማት የኮሮና ወረርሽኝ ወቅት ሰው ስንረዳ በጎ ሰው ተብለን በሚዲያ የሚያሞግሱን እኛ እርዳታ ሲያስፈልገን እንደ ሌባ የሚያባርሩን ሆነናል። የበጎ ሰው ዋጋው ይህ ነው፣ በአፍ ማድነቅ በተግባር ማዋረድ። ሐኪሞች ፍረዱኝ ይላል ከሐኪም ፔጅ ያገኘነው መረጃ። ደብዛው ጠፍቶ የነበረው የጤና ጣቢያ ቴሌቪዥን ገለባ ውስጥ ተገኝቷል። ከወይናምባ ጤና ጣቢያ ጠፍቶ የነበረው 43 ኢንች ኤልጂ ቴሌቪዥን በገለባ ውስጥ ተደብቆ ተገኝቷል። ከወይናምባ ጤና ጣቢያ ጠፍቶ የነበረው 43 ኢንች ኤልጂ ቴሌቪዥን በለገሂዳ ፖሊስ እና በጸጥታ አካሉ የጋራ ትብብር ነው የተገኘው። በለገሂዳ ወረዳ የታክቲክ ወንጀል ምርመራ ዋና የስራ ሂደት አስተባባሪ ኢንስፔክተር ሁሴን መህያ እንደገለጹት በወይናምባ ጤና ጣቢያ የሚገኝ 43 ኢንች ኤልጂ ቴሌቪዥን ባልታወቀ ሰዓት ማንነቱ ባልታወቀ ግለሰብ ተሰርቆ ስለነበረ ሐምሌ 30 ቀን በደረሰን ጥቆማ መሰረት ከጸጥታ አካሉ ጋር በጋራ በመሆን ስንሰራ ቆይተን ከህብረተሰቡ በደረሰን ጥቆማ መሰረት በአቶ ሁሴን ሙሄ ሰኢድ በተባለ ግለሰብ በኩሽና ቤት ውስጥ በገለባ ተደብቆ መገኘቱን ገልጿል። በመሆኑም መቼና እንዴት ወጣ የሚለው በምርመራ ሂደት ላይ መሆኑን ገልጸው ምርመራው እንደተጠናቀቀ ለህዝብ ይፋ እናደርጋለን ብሏል። ኢንስፔክተሩ አያይዘውም ህብረተሰቡ በማንኛውም ወንጀል ላይ የተለመደ ጥቆማውን ይቸር ዘንድ አሳስቧል። ወደ መጨረሻው ዘገባችን እናመራለን። በሶማሌ ክልል የጦር መሳሪያዎችን የመሰብሰብ ስራ ተጀምሯል። የሶማሌ ክልል መንግስት ከክልሉ የጸጥታ ኃይሎችና የሚመለከታቸው አካላት በስተቀር በሌሎች የክልሉ ነዋሪዎች እጅ የሚገኙ የጦር መሳሪያዎችን መሰብሰብ ጀምሬያለሁ ብሏል። አሁን በተመረጠ ሁኔታ ተግባራዊ መሆን የጀመረው ይህ የጦር መሳሪያ ስብሰባ ወደፊት በሁሉም የክልሉ ዞኖች ተግባራዊ እንደሚሆን ነው የተገለጸው። የሶማሌ ክልል ፍትህና ጸጥታ ቢሮ ኃላፊ አቶ አብዱላሂ መሐመድ አብዲ ለቪኦኤ እንደገለጹት የክልሉ መንግስት እዚህ ውሳኔ ላይ የደረሰው በጎሳ ግጭት የሰዎች ህይወት እየጠፋ በመሆኑ ነው ብለዋል። ባለፈው ሳምንት በጎሳ ግጭት የተነሳ የታጠቁ ሰዎች በቱሉ ጉሌድ ወረዳ 7 ሰዎች ላይ ግድያ ፈጽመዋል። አሁን ላይ በቱሉ ጉሌድ ወረዳና ኦሮሚያ ክልል ስር በሚገኘው አጎራባች የጭናክስ ወረዳ ላይ ትጥቅ የማስፈታቱ ስራ በሁለቱ ክልሎች ትብብር እየተሰራ ነው ተብሏል። እስካሁን ከምን ያህል ሰዎች ትጥቅ ማስፈታት እንደተቻለ ባይገለጽም አብዛኞቹ ኤኬ 47 ወይንም በተለምዶ ክላሽንኮፍ የተባለውን የጦር መሳሪያ ይዘዋል ተብሏል። ነገር ግን መትረየስን ጨምሮ በግለሰቦች እጅ መኖር የሌለባቸው ከባድ መሳሪያዎች በማህበረሰቡ ውስጥ ይገኛሉ። አሁን በቱሉ ጉሌድ ወረዳ በአራት ቀበሌዎች የተጀመረው ትጥቅ የማስፈታት ስራ ወደፊት ህዝቡን የማሳመን ስራ እየተሰራ በሁሉም የክልል ዞኖች ይተገበራል። ድንበር አካባቢ የሚካሄዱ ህገወጥ የጦር መሳሪያ ንግድ ላይ ከፍተኛ ቁጥጥር እየተደረገም ይገኛል ብለዋል። ክብራትና ክብሯን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የመራረጥናቸው መረጃዎች እነዚህን ይመስሉ ነበረ። በሌሎች የመረጃ ጊዜያችን ዳግም እንገናኛለን። ሰላምና ጤና ከእናንተ ጋር ይሁን። ሚልኪያስ ጌታቸው ነበርኩኝ። ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን።